በሽታ ያለበት ተሰማኝ ብዙ ተጎዳሁ ብሎ የሚያስብ استغفار ማድረግ የግድ ይለዋል። ድህነት የቸገረው ድህነት ውስጥ የገባ ድህነት አስቸገረኝ አንገላታኝ ያለ استغفار ማድረግ ይኖርበታል። ልጅ አልተወለደልኝም መካን ሆኛለሁ ወይም የልጆቼ ቁጥር አንሷል ያለ استغفار ያብዛ። አንድ ሰው ሐሰን አልበስሪ ረሂመሁላህ ዘንድ መጣና ድርቅ አለብን ድርቅ አስቸገረን ሲሉ ብሎ ሲጠይቃቸው استغفرالله አሉት استغفار አድርግ። ሌላኛው መጣና ደሃነኝ ድህነት በድህነት ተቸገርኩኝ ሲላቸው استغفرالله አሉት استغفار አድርግ። ሶስተኛው እኔ መካን ነኝ ልጅ የለኝም ሲሉ ብሎ ሲጠይቃቸው استغفرالله አሉ። ከዛ ተማሪዎቻቸው ይላሉ እነዚህ የተለያየ ጥያቄ ሲያቀርብሎት መልሶት እንደሆነ ሳላቸው ለዚህም ማስረጃ ገለጹላቸው። እንዲህ የሚለውን የአላህ ቃል አልሰማችሁምን? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. عباد الله دكمة يقدموا ردات ينسبت يميدقفوا يتفابت استغفار ما درقي نوربتال. الله سنة نبي الله هود عليه السلام انديه هلال ويا قوم استغفروا ربكم مالو هزبوچه هوي گيتاچهون مهرتن طيقوت ثم توبوا إليه ودسم تጸጸቱ تملسوا يرسل السماء عليكم مدرارا زنابن يتنبابا سيهون يلكلاچهال ويزدكم قوة إلى قوتكم كبرتاتاچه لا يبرتات يጨምርላችኋል ولا تتولوا مجرمين من استصعبت عليه الأمور ነገሮች የከበዱበት ዘዴና መላ ጠፍቶበት ግራ የተጋባ ወደ استغفار ብርሃን ራሱን ያስጠጋ ابن تيمية رحمه الله من ይላሉ إنها لتعجم علي المسألة الواحدة عند علم ለመገንዘብ አንዳንድ መስአላዎች ወይም ነጥቦች ግር ይሉኛል አሉ ይዘጋጋብኛል መረዳት መገንዘብ ይሳነኛል فأستغفر الله 1000 مرة أو أكثر اللهن عند شيء ويم كذا بلاي استغفار مهرة ጠይቀዋለሁ ከዛ አላህ ያገራልኛል አሉ። ወንጀል የበዛበት የወንጀል ነበልባል ያቃጠለው ቆሻሻውንና እድፉን በእስትግፋር ማጥራት ማስወገድ ይኖርበታል። ማዕዝን ታውቃላችሁ ረዲየላሁ ዐንሁ ወአርዳህ ማዕዝ የሚባሉ ሰሓቢ ረዲየላሁ ዐንሁ ወአርዳህ ጸያፍ የዝሙት ተግባርን ሲፈጽሙ መጡና ለረሱል ሰለላሁ ዐለይሂ ወሰለም እንዲህ አሏቸው ያ ረሱላላህ ጠሂርኒ የአላህ መልእክተኛ ሆይ ክፉ ወንጀል ሰርቻለሁና አጥሩኝ በእርምጃ አጽዱኝ አላቸው። فقال ويحك ارجع فاستغفر الله وتب إليه ويولህ ተመለስና ወደ አላህ ተጸጸት استغفار አድርጋሉ ረሱል ዐለይሂ ሰላቱ ወሰላም 3 ጊዜ